ሰዎች ብዙ ሸታሞች ሊወጣት አገር ነች ወነት ባንድ በኩል ብዙ ነገር እንትን ባለው እንደና ጀራ ተፈራ ማማይነት ነው እየከፋች ነው ባንዳ ወደ ፊስ ይመጣ አርበኛ ይከፋል ይያለ ያለ ወደለም ተጠላ ይቻገር የጸናችሁ በህይወት ለዛውም ደግሞ ባብዛኛው ባማራ ኡነፊ ብዙ ተላደቁ ብዙ አናብስቶች ዋጋ እንደሚከፍሉ እናቃለን ግን መተኛቱ እንዲመጣ ነው ነው መተኛቱ በቂ ነው 31 አመቱ አማራተኛ ተወስነውም ያለ ደሞ ለዛውም ትልቁን ሀገር ሸዋን ገፈተረና ጀበየ መንደር መጓደላ አጣ መንደርተኛ ራሱ እዚህ በራሱ እየተበላላ አንዱ ገንዘብ ይዘት ሌላው ሲፈረጥ ሌላው ሲ ሀገር አማራ የሚባል ክብር አጥቶ እየታረቀ በጣም በሚገርም ምን አይነት ትልቅ ምስጋቸው ያለ ነው ያቋያ ቢሆን እንደሆነ ሁላችንም ተባብረን ኢትዮጵያን ማዳን አፈሳታለሁ ያለው ዛሬም እየተሰራው እየተሰሙት ቆል እርቁም እንደነው ሰላሙ እንደነው ፍል ምንድን ስምምነቱ እንደነው እናቀው ነገር የለም የለም ምናልባት የውጫሌ ስምምነት ሊሆን ይችላል ምናልባት የውጫሌ ስምምነት የፈረሰው በማን ነው በጣይቱ አስተዋይነት በምኒልክ ብልህነት በጀግኖቹ አርበኞች ብልሃትና ጀግንነት ማንም የፈለገ ቢያረግ አስፈራራለሁ ሁሉ ከወዲያ ወዲህ ቢሯሯጥ ምናልባት ስጋችንን ሊወስድ ይችላል እንጂ ነፍሳችንን አያገኝም ለስጋችን ተንበርክካል ስጋችን አሸንፎ የፈለገ ነገር የሚታየው ብልጭልጭ ፎቅና ሌላው ነገር አሸንፎ ተዋርደን አንኖርም ሚቆነው ነገር አለ እንዲህ ባደባባይ ነገር አቆም ብለን አስቆመን ከዛ በኋላ ምን ምንም ችግር የለብንም ምናልባት ሌላው መንግስት ሌላው ቴዎድሮስ ሌላው በላይ ሌላው አሳምኖ ሌላው ልንሆን እንችላለን እንጂ እንደ ሌላው ሰው በልቶ እንደሞተው ወይም ደግሞ እንደሰሳው በልቶ እንደጠፋው ልንሆን አንችልምና በታሪክ እንደምንለው ዛሬ ኢትዮጵያ ውስጥ ሁለት አደገኛ ዋልታ የረገጡ እሳቢዎችና ትናንሽ ቡድኖች ይታያሉ። ኢትዮጵያን የምንወድ በጋራ በትብብር በሰላም አብረን ማደግ እንደምንችል የምናምን ሰዎች ለኢትዮጵያ ቀና ልብ ያለንና ልጆቻችን ሀገር አልባ እንዳይሆኑ የምንፈልግ ሰዎች በሙሉ በሶዶም የምንገኝ በድፍን ኢትዮጵያ የምንገኝ ያማረች በለጸገች የተሻለች ኢትዮጵያን ለሁሉም ኢትዮጵያዊ መፍጠር አለብን ብለን የምናስብ ሰዎች ከሁለት ዋልታ የረገጡ እሳቤዎችና የኢትዮጵያን ካርታና ቅርጽ ከሚቀይሩ ኢትዮጵያን ማስቀጠል ከማይችሉ በመገፋፋት ከሚያምኑ ሁለት ኃይሎች መጠንቀቅና መታገል ይኖርብናል። እነዚህ ሁለት ኃይሎች የኦሮሞ ሸኔና የአማራ ሸኔ ናቸው። የኦሮሞ ሸኔና የአማራ ሸኔ ቦታቸው ይለያያል እንጂ የሁለቱም ሐሳብ እኔ የምፈልጠው የምቆርጠው ኢትዮጵያ ካልሆነች በእኩልነት ኢትዮጵያን ማየት አልፈልግም የሚል እሳቤ ያላቸው ሰላም የማይፈልጉ በመሰዳደብ በመበሻሸቅ በመገዳደል ስልጣን የሚገኝ እንደሆነ የሚያስቡ ያ ስልጣን ግን አገር ያጽና አያጽና ነገን አሻግረው የማያዩ ናቸው። የኦሮሞ ሸኔና አማራ ሸኔ የኢትዮጵያን ካርታ የሚቀይሩ በጋራ የማያኖሩ ትናንሽ አጀንዳ የሚያጎሉና የሚበትኑ መሆናቸውን አውቀን በተለይም የኦሮሞና የአማራ ሰፊው ህዝብ እንዲሁም የተቀረው ህዝብ ከጽንፈኝነት ዋልታ ከረገጠ እሳቤ በግድያ ከማሸነፍ አመለካከት እንዲጠበቅ ማንኛውም ጉዳይ ካለ በንግግር በምክክር በውይይት ለማስተካከል ልባችን የተከፈተ አእምሯችን የተዘጋጀ እንዲሆን አደራ ልላችሁ ፈልጋለሁ። እልህ ጸበኝነት
እኔ ብቻ የሚል እሳቤ አሁን ላለችው ኢትዮጵያ አይበጅም። የአማራ ሸኔ የኦሮሞን ሸኔ ማሸነፍ አይችልም። የኦሮሞ ሸኔ የአማራን ሸኔ ማሸነፍ አይችልም። የኦሮሞ ሸኔና የአማራ ሸኔ በጋራ ሆነው የኮንሶን ማሸነፍ አይችሉም። ኮንሶን ካላከበርክ በስተቀር ዳሰነችን ካላከበርክ በስተቀር ደፍጥጠህ መኖር የሚባል ዘመን ኢትዮጵያ ውስጥ አብቅቷል። ዳሰነች የኢትዮጵያ ፈርጥ ኩራት ወንድም፣ ኮንሶ የኢትዮጵያ ፈርጥ ኩራት ወንድም። ሌላውም እንዲሁ ብሎ የሚያስብ ከሆነና ከተከባበርን የበለጸገች የዳቦ ቅርጫት የሆነች ኢትዮጵያን መፍጠር ይቻላል። የማንም የበላይነት ሳይሆን የሁላችን እኩልነት ነው የሚያስፈልጋት። በእኩልነት ኢትዮጵያ አታከስርም። በእኩልነት የሚያከስር ብሔር የለም። ነገር ግን ስንገፋፋ፣ ስንገዳደል፣ ስንሰዳደብ፣ አንዳችን ሌላችንን ስናረክስ ያሸነፍን ይመስለናል እንጂ ግማሽ ጎኑን ቆርጦ ቆሞ መሄድ የሚችል ሰው የለም። አንዳችን ሌላችን ግማሽ ጎን መሆናችን አውቀን ሆን ተብሎ የሚፈጠሩ አጀንዳዎች፣ ፍሬ አልባ አጀንዳዎች፣ እንደዚህ ወተርሚላን፣ እንደዚህ ሙዝ ፍሬ የሌለው ዝም ብሎ አየር ላይ የሚናፈስ ማንኛውም ጸባጫሪ የሆነ እሳቤ በጋራ መታገል ያስፈልጋል። ያንን ካደረግን ልማታችን፣ ብልጽግናችን ይረጋገጣል። ያንን ካደረግን ሀገራዊ አንድነታችን ይረጋገጣል። ያን ማድረግ ካልቻልን ግን ዋልታ የረገጡ እሳቤዎች ያፈርሱናል። ባለፈው እስር ቤት እንደወጣን አማራ ክልል ላይ የጸጥታ ኃላፊውን ተመደብ ነው። አማራ ክልል ላይ የጸጥታ ኃላፊውን ተመደብ። በሚገርም ሁኔታ እነዚህ አማራ ጋር አብረ የሆኑ ማህበረሰቦች ከአማራ ጋይገኝ አሁን የከምስ የኦሮሞ እንደገና ያሉ የቅማት የምናምን የሚባሉ በደንብ አስተካሰቸዋል። ጸረ አማራ ሆኑ ትልግ አዘጣውን ከምስ ላይ አንድ ጊዜ የገጠመ ዘህሉ አናሳ ማህበረሰቦችን አዘጋጅተው ይሄ የአማራን ቤተክርስቲያን እንዲያቃጥሉ የአማራን ግድያ እንዲፈጽሙ እንትን ያደርጉታል። ያንበቻ ውስጣል አጋጣሚ እንዲመለምሉት አማራ አይደለም ብለው ሲሉ ግን አማራዎቹን መርጠዋቸዋል። እዛ ውስጥ ዮሐንስ አጋጣሚ እዛ ላይ ያውቋ መረቸው በኋላ መጨረሻ ላይ ዋናው የጦር መሪ እዚያ ነበረ። አፈነውና ገደሉ። ሚስጥሩ እንዳልዘረገፉ ገደሉ። በቃ የአማራ እረፍት የሚባል እንዳያገኝ ዋናው ካገኛቸው ሁሉ እነዚህ አናሳዎች አሁን ቅማንት ላይ የሚሰውት የነበረ የተደራጀ ታቦታ አሰልጥነው እያጠቃ ጎንደር ከተማውን የማበላሸት ወደ ከተማ እንዲገባ ይህን የነዛኞቿን ከጀርባ ያሉት የሆነ ስነልቦናና የወያኔ ስነልቦና ያለው በአማራ ላይ የሚደረገው ነገር ስለሌለካ እዚህ አብሮ ቁጭ ላለ እየዞረ በሚሆ ግን ይህን ማህበረሰብ በቀጣይነት እናቀው። አሁን እዚህ ላይ አንተ ብቻ ሰላም ፈልገህ አይቆይ። እኛ ሰላም ሁሉም ኢትዮጵያ ምሽታ ጥላቻ ፈልግ ታሪካችን አይታችሁታል። የአማራን ታሪክ ተፈን ወደፊት አንናገረው። ለምን? ለአብሮነት ኑሯችን እንዲመች ብለን ግን እኛ በመደበቅ የሚመጣ ነገር የለም። አሁን የአማራ ማህበረሰብ የትም ቦታ የሚመጣው ኢትዮጵያ እያለ ግን ደግሞ በተገቢ ውስጣችን ሳናይ ከሁኔታው ጋር መሄድ ተስኖነ። ከዚህ በኋላ ግን ምንም አማራጭ ነው። እኛ ተጋፊ አንሆን። የመጀመሪያ ማንም መጋፋት በግጭት የሚፈታ ነው። ግን ተጋፍቶ የመጣ አይጋፍም መከበር ያለበት ነው። ለዚህ እንግዲህ ታሪኩ ሁሉም እያንዳንዱ የትም ቦታ ላይ እንቅስቃሴው ይህን መነሻ ያደረገ አንዳንድ ጊዜ አንተ ሰላም ትፈልግ እያለ ምኑ ሰላም ታገኘዋል? በገዛ ደረግ
አያት ማንቆቻችን ዋጋ በተከፈለበት እንደሆነ ተኛ ዘጋ ከቦ ግን ቆንኝ ትናንትና መጥቶ በአማርኛ ቋንቋ ታስሮ ኑሮ እየገፋ ትንሽ ወደውን ደግሞ አማራ ሚባል የለም ልጅ ይፈልጋል አማራ ሚባል ትን የለም እንዴት እንደሚያደርጉበት ሆነ በቃ ስነ ልቦናውን እንግደለው ነው ስነቦናው ንግደው ይሄ ከዚህ በኋላ ምን ጊዜ አንዳንድ ጊዜ ያበጠ ነገር ሲመጣ መከፈል ያለበት ነገር ከተከፈለ በኋላ መልክ የሚይዘው እንጂ በሌላ የሚመጣ ነገር የለም። ስለዚህ እነዚህ ታሪኮቻችን ሂደው ሂደው እነዚህ የሚጻፉ ጽሁፎች እንደ አማራ እንዲሰበስቡ እንደ አማራ አስቀድሞ ነገሮችን እንዲመለከት በራሱ ዙሪያ ጠንካራ ነው አንካራ ሰው በራስ ብራስ ተነክሮ ዙራው መጥቶ ሊከፋው አንተ ከተነከረ ኢኮኖሚ ከዳበረ በሁሉም ምቃት አለ ተገደብ ትረውሽው አይገለጥም የመገደኛ ነው ውሸት አይተዋል የትግራይ እንደ ወደ 80 ሺህ ነው ተሰጥቶ የመጣው ያንተ ጥንካሬ ካለ ባንተ ዙሪያ ነው የሚቆረቆር ስደቱ በበሳት የሚያቀጥል ስለዚህ የትም ቦታ ኖ እንዳማራ እንዲያስብ እንዳማራ እንዲዘጋጅ በየትም ቦታ ይሄ ከዚህ ውጭ ሌላ ምንም መፍትሄ የለም። ምክንያቱም እነዚህ ሰዎች ሂደው ሂደው ልክ ይህን ማህበረሰብ ተዳቅሞ የሚያይበት ወለቀ አሁን የሚደረገው እነዚያ ማህበረሰቦች ያ ምድረ በዳ ነው አለቁት የበለጸጋ ሆኖ ጉዜ ጽንፈኛ ጠባብ ግን ምንም ሳይሰራ ምንም እየሄደ አስማራቸውን ያቃጥረዋል። ለዚህ ጽንፈኛ ሌላ ምን መፍትሄ አለታል? መታገል በሚገባው መታገል። ስለዚህ አሁን የት ቦታ ሆኖ እንዳንድ የምናስብበት እንዳንድ ህልውናችን እናረጋግጥበት ዲሞክራሲ ምናምን በኋላ ምንለው ሰላም አመሰግናለሁ።